ሰላም እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። እዚህ ጋር ቀስ አድርጌዋለሁ ቪዲዮውን። እንደምታዩ ጸጉሬን ፍሬዝ አድርጌዋለሁ። ግን ከታጠባችሁ በኋላ ቆዳችሁን የምትጠቀሙበት በየሶስት ቀኑ ሰሞኑን እለቅላችኋለሁ የምጠቀመውን የጸጉር ቅባት የጠቀመኝን ማለት ነው። ከዚህ በመቀጠል ደግሞ ከደረቀ በኋላ ወይንም በፀሐይም ይሆናል በካክስ ከደረቀ በኋላ እጃችሁ ሁልጊዜ መጨረሻ ላይ የሚያያዝ ነገር አለው፣ ከሁለት ቀን በኋላ ማለት ነው። እሱ እንዳይሆን የምትጠቀሙት ቅባት ነው ይሄ። ቲክቶክ ላይ አለ፣ መግዛት ከፈለጋችሁ ኤምሊ ሀበሻ የሚለውን እሱን ኤምሊ ሀበሻ የሚለውን ነክታችሁ በመግባት እዛ ላይ ፖስት አድርጌዋለሁ፣ መግዛት ትችላላችሁ። በጣም ነው የምትወዱት። ለሰውነትም ለጸጉርም የሚሆን ቅባት ነው። ልስላሴው ልነግራችሁ አልችልም እውነት ለመናገር። በተለይ ፎርሲ ጸጉር ላላችሁ ሰዎች ውችዝ የሚያያዝ ማለት ነው። ቅባ ቀብታችሁትም ራሱ ድርቅ የሚል ወዝ የማይሰጥ ጸጉር ላላችሁ በጣም ቆንጆ ነው ይሄ። በሚቀጥለው ሁለት ሳምንት ጠብቁኝ። ቆንጆ የጸጉር ቅባት አለ። በየሁለት ቀኑ በየሶስት ቀኑ የምትቀቡት መታጠብም ትችላላችሁ። እሱን ከተቀባችሁ በኋላ ጸጉራችሁ ላይ መተው ትችላላችሁ። ይህንን ይመስላል። በሌላ ፕሮዳክት እስከምንገናኝ ድረስ ቻው። ጥያቄ ካላችሁ ከታች ኮሜንት ላይ ጻፉልኝ። ባይ